ኢትዮጵያ ከግብርና መር ወደ ኢንዱስትሪ መር ለምታደርገው ሽግግር በርካታ የልማት ስትራቴጂዎችን ነድፋ እየተንቀሳቀሰች ትገኛለች። በዚህም በዘርፉ ስካውን በሀገሪቱ በሚገኙ በተለያዩ አካባቢዎች ትላልቅ ኢንዱስትሪዎች ተገንብተዋል፣ በዘርፉ ውጤቶች ተመዝግበዋል። ከነዚህ መካከል በአዲስ አበባ የሚገኘውና ረጅም ዓመታትን ያስቆጠረው የብሔራዊ ትንባው ፋብሪካ አንዱ ነው። ፋብሪካው ለገበያ የሚያውለውን የሲጋራ ምርት ለሽያጭ ሲያቀርብም ቆይቷል። ያም ቢሆን ግን ፋብሪካው የሲጋራ ምርቱን ለገበያ ያውል እንጂ ከፋብሪካው የሚወጣው ደረቅና ፈሳሽ ተረፈ ምርቶች በአካባቢው ማኅበረሰብ፣ እንስሳትና በብዝሃ ሕይወት ላይ ጉዳት ሲያደርስ ነበር። ነገር ግን ጉዳቱን ለመቀነስ ፋብሪካው የፈሳሽ ማስወገጃ ግንባታ አሁን ላይ ያከናውኗል። በድርጅታችን ከዚህ በፊት የነበሩ ቅሬታዎች ነበሩ። እነዛን ቅሬታዎች የኛ መስሪያ ቤት በጣም ኮሚትድ በመሆን ቁርጠኝነትን በመውሰድ እንዲሁም ደግሞ ያን እኛም ተጠያቂ ነን፣ ለአካባቢው ተጠያቂ ነን በማለት ወዲያውኑ ወደ ትግበራ ነው የገባ ነው። ምክንያቱም ነገርየውን ከአካባቢው ጥበቃ በሰጠን መሰረት የመጀመሪያው የተደረገው ምንድነው፣ መጀመሪያ ላይ ከመሰጠት በፊት እኔ እዚህ መስሪያ ቤት አልነበርኩም። የመጀመሪያው የተደረገው ይሄ የዲፓርትመንትም ደረጃ የሚሰሩ ስራዎችም ባለመኖራቸው የመጀመሪያው ዲፓርትመንት እንዲቋቋም ተደረገ። ይህንንም በደንብ እንድንሰራ እንዲሁም ደግሞ ሶሊድ ዌስትም ችግሮች ስለነበሩ ኮምፕላይንት የተደረጉ ማለት ነው፣ ቅሬታ የቀረቡ እነዛን እንዳሉ እንድንተገብራቸው ነው በመጀመሪያ መመሪያ የተሰጠ። እዚህ በተሰጠን የግሬስ ፕሬድ ወይም ደግሞ የእፎይታ ጊዜ ውስጥ ነው እነዚህ እንዳለ የሰራ ናቸው። ውስጥም የተለያዩ የተሰሩ ስራዎች መሻሻያዎች አሉ እንዳለ ሙሉውን አሁን በአሁን ሰዓት ላይ ያለን በትሪትመንት ሪዛልት ብታዩ ያለን የመጀመሪያ የነበሩ እንትኖች ከፍተኛ ነበሩ። አሁን ሙሉ በሙሉ አዲስ አበባ አካባቢ ጥበቃ ባለስልጣን በሰጠን ፓራሜትር መሰረት በዛ ልኬት ስታንዳርዱን የጠበቀ ውሃ ነው በአሁን ሰዓት ላይ ትሪት ተደርጎ የሚወጣው ማለት ነው። ቆሻሻ አያያዛችን አግባብ ስላልነበረው በኢፒኤ ወይም ደግሞ ኢንቫይሮንመንታል ፕሮቴክሽን ኤጀንሲ መጥተው ማስተካከያ እርምጃ እንድንወስድ ሰጥተውን ነበረ። ያንን በማድረግ ብዙ ኢንቨስትመንትን ያወጣ ነው ሲጀምር። ምክንያቱም ዌስት እንደምታዩት በቀላሉ ማኔጅ ማድረግ ቀላል አይደለም፣ በጣም ከባድ ነው። ዌስት ማኔጅ ለማድረግ ከመነሻውን ማወቅ ያስፈልጋል። ጀነሬት የሚደረገው ወይ ደግሞ የሚወጣው ዌስት ምን አይነት መሆን እንዳለበት ማወቅ ያስፈልጋል። ቆሻሻ ሀብት ነው ሲጀምር፣ ሀብት መሆኑን ተገንዝበናል። ያም ብቻ ሳይሆን ቆሻሻ የምንጥልበትን አካባቢ መለየት እንዳለብን፣ ቆሻሻው ከየት ከየት እንደሚመጣ የተለያዩ የፋብሪካ ሴክተሮች አሉ፣ ሴክሽኖች አሉ። ከዛ የሚወጡትን ፋብሪካዎች ቆሻሻዎች ሴግሪጌት ማድረግ እንዳለብን፣ ምክንያቱም አወጋገዱ ስርዓት አለው፣ ሳይንሳዊ በሆነ መንገድ ነው የሚወገደው። ፕላስቲኮች አሉ፣ ሪሳይክለብል የሆኑ አሉ፣ ሪዩዘብል የሆኑ ማቴሪያሎች አሉ። ያንንም ሁሉንም ወስደን ወይ ሚኒሲፓሊቲ ጀንክ ውስጥ አንከተውም። የምንጠቀምበትን ደግመን እንድንጠቀምበት ሪሳይክል እናደርገዋለን። ሪዩዝ የምናደርገውን ደግሞ ሪዩዝ እናደርገዋለን። ለዛ ፐርፐዝ እንዲመቸን የተለያዩ ደስት ቢኖችን ገዝተናል። በጣም ብዛት ያላቸው ናቸው ደስት ቢኖቹ። ለዛ እንዲመች በማድረግ እነዛን ደስት ቢኖች በየፋብሪካው አሎኬት አደረግን፣ የሰው ኃይል መደብን። ኤችኤስ የሚባል ወይም ደግሞ ኢንቫይሮንመንታል ሄልዝ እና ሴፍቲ የሚባል ዲፓርትመንት እንደ አዲስ አደራጀን። ምክንያቱም በዌስት አንጻር እንደምታዩት ዌስት የተለያየ ነው። ዌስት ዋተርን ምናልባት አይታችሁት ይሆናል። ይሄ ደግሞ ሶሊድ ዌስት ለብቻው ነው። አያያዙም ሳይንሳዊ የጠበቀ መሆን አለበት። የሚወጣውንም ወደ አካባቢ የምንጥለውንም ቀንሰናል። በዛ የተነሳ የሚወጡብንን የተለያዩ ኮምፕሌንቶች ከማህበረሰቡ፣ ከአካባቢ፣ ከተለያዩ አካባቢ የሚወጡትን ማክሲመም በሚቻል አቅም በፈቀደ ሌብል ለመቀነስ ችለናል። በአካባቢው ማህበረሰብና እንስሳት ላይ ከዚህ ቀደም ይደርስባቸው የነበረው ጉዳትም መቀነስ ተችሏል። ተወልጄ ያደኩት እዚህ ሰፈር ነው። ስንጫወትም ያሳለፍነው እዚህ አካባቢ ላይ ነው። የሽታ የሲጋራ ብናኝ አጥሩ ስር ነው። እኔን ጨምሮ ቢያንስ 15 16 ቤቶች አሉ አጥሩ ስር። እዛ ውስጥ ማአት ህጻናቶች ነው ያሉት። ማአት ሰው ነው ያለው። ሽታውን ጀስት ያሰጣ ነው። ልብስ አጥበን እንኳን ያሰጣ ነው። ልብስ ላይ ሁሉ ሽታው እዛ ላይ ይቀራል። ድጋሚ ደግሞ ዶስት ማን ነው አቧራዎች አሉ። የትንባው ብናኞች ሁሉ እቤታችን ድረስ እስከ መግባት ማለት ነው። በፊት ምንሰማ ነበር፣ ድርጅቱ ከአካባቢ ከአዲስ አበባ ከዚህ አካባቢ ለቆ ወደ ሌላ ቦታ ይገባል ሲባል ሰምቼ ነበር።
ሰው ወደዛ ሙቭ ያርጉ ይሄዱ ነበር ይመስለኝ እንጂ አሁን ምርት አለ ብዬ እስከማሰብ ማለት ነው ምርት ያቋባችሁ ነው ይመስለኝ ምክንያቱም ምንም ሽታ የለም ምንም ይበክለን ነገር የለም ይረብሸን ነገር የለም ስለዚህ ሙሉ ለሙሉ አለ እየተመረተ ከሆነ ይገርመኛል ምክንያቱም ምን ይሸተን የነበረው ሽታ ምንም ነገር የለም ሲጋራ ሲጨስም እንት ስንት ሲጨስ ጭሱ ራሱ እዛ ድረስ ነው የሚመጣው በጣም ይሸት ነበር አሁን ግን ደና ነው ሽታም የለም ፋብሪካው ባደረገው የፍሳሽ ማጣሪያ ስራ ተረፈ ምርቱን መልሶ ጥቅም ላይ ለማዋል የሚያስችልም ነው ከፔጅ አንጻር ሪሊዝ ቢደረግ አካባቢ ይበክልና አይችልም ማለት ነው ግንኛውን ይህንዋ ሪዩዝ ለማድረግ እያሰብን ነው እንደገና ለመጠቀም ማለት ነው ሌሎች ጥቅሞች እቃዎችን ለማጽዳትም የጽዳት ነገሮች ለመጠቀም አስበናል ማለት ነው የአዲስ አበባ የአካባቢ ጥበቃ ባለስልጣን በአካባቢው ማህበረሰብና በብዝሃ ህይወት ላይ ጉዳት እንዳያደርሱ በስፍራው የተገነቡ ፋብሪካዎችን የመከታተልና የመቆጣጠር ኃላፊነትም ተሰጥቷል በዚህም በከተማዋ ከተገነቡት ፋብሪካዎች የሚወጡን ፍሳሽና ተረፈ ምርት ብክለትን ለመከላከል እየሰራ ይገኛል የሚወጣው ፍሳሽ ቆሻሻ በቀጥታ ወደ አካባቢ ይለቀቅ ነበር አሁን ይህንን ሁኔታ እንዲያስተካክሉ በተደጋጋሚ ማስጠንቀቂያ ተሰጣቸው በዛ ማስጠንቀቂያም ብዙም የማሻሻል ነገር አልነበረም መጨረሻ ላይ አስተዳደራዊ እርምጃ መውሰድ ተገቢ ነው ብለን ስላመንበት አስተዳደራዊ እርምጃ ወሰን ያም አስተዳደራዊ እርምጃ ምን ነበር ማሸግ ነበር የነበረው የመጨረሻ ኦፕሽን ማለት ነው ስለዚህ አሸግን ስታሸግ እንግዲህ ድርጅቱ አሁን መንጫጫ ጀመረ በፊት ሪስፖንድ አያደርጉም ነበር አሁን መጡ ወደ መስሪያ ቤቱ ስለዚህ አሁን አስገዳጅ ሁኔታ ህጋዊ እርምጃ እንድንወስድ ስለተገነዘቡ ከኛ ጋራ ለማስተካከል የግዴታ ውል እንገባለን አሉ የግዴታ ውል መግባት ብቻ ሳይሆን ስለፈጸማችሁ ጥፋትም እርምጃ መወሰድ አለበት ተብሎ የገንዘብ መቀጫም ተወሰነባቸው የገንዘብ ቅጣት ተቀጡ ቀጥሎ በስድስት ወር ጊዜ ውስጥ ለማስተካከል ከኛ ጋራ የግዴታ ውል ገቡ የትምባው ፋብሪካ ከዚህ በፊት ከውስጡ ከሚወጣው ፍሳሽ በህብረተሰቡና በአካባቢ ላይ ጉዳት ያደርስ እንደነበርና በተደረገው ክትትልና ቁጥጥርም ጉዳቱን መቀነስ ተችሏል ያስቀመጥነውን የማስተካከያ እርምጃዎች ይሄንን የፍሳሽ ማከሚያ ማጣሪያ ትሪትመንት ፕላንት እንዲያቋቁሙ ግዴታ ውስጥ ገቡ በዛ መሰረት ይሄንን ሰሩ ማለት ነው አሁን የምናየው ይሄ በጣም ደስ የሚል ነው በቀጥታ ወደ ህብረተሰቡ አይለቀቅም ማለት ነው የሚመጣው ፍሳሽ ቆሻሻ በእነዚህ አሁን በሚታዩት ሂደት ውስጥ አልፎ መጨረሻ ላይ ንጹህ የሆነ ውሃ ነው የሚወጣው እዚህ እኔ አሁን እንደማየው ይሄኛው ፋብሪካ ለሌሎቹም ምሳሌ ሊሆን የሚችል ነው ብዬ ነው ማምነው ሰዎችም በገቡት የግዴታ ውል መሰረት ይሄንን አስተካክሏል አሁን ጥሩ ሂደት ነው ያለው ማለት ነው ስለዚህ ሁሉም ይሄንን እንደምሳሌ ወስዶ በዚህ ቢያስተካክሉ ልማትና አካባቢ ተጣጥሞ አብሮ ይሄዳል የሚል አቋም ነው ያለን እንግዲህ የኛ ዋና አላማ ይሄ ነው ልማት ይፈልጋል አካባቢ ይፈልጋል ኢንቫይሮንመንታሊ ፍሬንድሊ የሆነ ልማት ሲኖር ባለአልሚውም ይጠቀማል ህብረተሰቡም ጤናማ ይሆናል እነዚህ ሁለቱ ተጣጥሞ አብሮ እንዲሄዱ ነው የኛ አላማ ስለዚህ አሁን ጥሩ ሂደት ላይ እንደሆኑ ነው የማየው ማለት ነው በቆዳ ምርት ዘርፍ ላይ የተሰማሩ የባቱ ቆዳ ፋብሪካም በአዲስ አበባ ከሚገኙ ፋብሪካዎች ሌላኛው ነው ፋብሪካው ለቆዳ ምርት ግብአትነት የሚውሉ ምርቶችን በስፋት ያመርታል እና ምርቱን ለማምረትና ለመጠቀም እንዲሁም በአካባቢ ለጉዳት እንዳያስከትል ለመከላከል የሚያስችለውን የሁለተኛ ደረጃ የፍሳሽ ማጣሪያንም ገንብቷል ከመጀመሪያው ማጣሪያ ከጨረሰ በኋላ የሚመጣው ወደ ኒትሪፊኬሽን የሚባል ሂደት የሚከናወንበት ማጠራቀሚያ ይመጣል የመጀመሪያው ያ ኒትሪፊኬሽን ምንድነው እዛ ውስጥ የሚከናወነው እነዚህ ኦርጋኒክ የሆኑ ናይትሮጂን ያላቸው ኮምፓውንዶች ወደ ኢንኦርጋኒክ እንዲቀየሩ የሚከናወንበት ነው ማለት ነው እና በቀጣይ ያ ሂደት ከተከናወነ በኋላ በቀጣይ የባዮሎጂካል ትሪትመንት እንግዲህ እዚህ ጋር አብዛኛው የምጠቀመው እንግሊዘኛ ስለሆነ ይቅርታ አይደረግልን እና ባዮሎጂካል ትሪትመንት ወደሚባለው ማጠራቀሚያ እንመጣለን ያ ሂደቱ ምንድነው በከፍተኛ ሁኔታ ህይወት ያላቸው ባክቴሪያዎች በማስገባት እና ከኦክሲጅን ጋር እንዲሁም ባክቴሪያዎቹ ሊመገቡት የሚችሉት ያው ይሄ ዌስቱ ማለት ነው ውሃ እሱን ከአየር ጋር
ለሁለት ቀን ይቆይ በማድረግ እነዛ ባክቴሪያዎቹ እዛ ጋር ውስጥ ያሉትን ኦርጋኒክ የሆኑትን ኮምፓውንዶች ውህዶች በአጠቃላይ በመመገብ ያንን ኦርጋኒክ ወደ ኢንኦርጋኒክ ተባለ ይቀይሩታል ማለት ነው። እና በዛ ሂደት እነዛ ኦርጋኒክ ጎጂ የተባሉት ጎጂ ወደ አልሆነ ነገር እንዲቀየሩ ይደረጋል ማለት ነው። እና ለዚህም ኦክሲጅን የሚመገቡት ኦክሲጅን ወሳኝ ነው፣ ምክንያቱም አይሮቢክ ነው። ስለዚህ ለሱም የግድ በየደቂቃውና በየሰዓቱ ይለካል። መለኪያ ሴንሰር አለን፣ ኦክሲጅን መለኪያ። በዛ መለኪያ መሰረት ብሎሮች ማነፋስ የሚሰጡት ብሎሮች እየተፈራረቁ ሁለት ብሎሮች አሉን፣ ኃይለኛ ጉልበት ያላቸው። እነዛን ኦክሲጅን በመስጠት ባክቴሪያዎቹ ከዛ ውስጥ ያለውን ውህድ ኦርጋኒክ ውህድ በመመገብ ወደ ጎጂ ወዳልሆነ እንዲቀይሩት ይደረጋል ማለት ነው። እና ልክ ከዛ ከባዮሎጂካል ትሪትመንት እንደወጣ በቀጣይ ሴድሜንቴሽን የምንለው አለ፣ ማዝቀጫ። እዛ ማዝቀጫ ውስጥ ይገባል። እዛ ለዛ ማዝቀጫ ኬሚካሎች እንጠቀማለን። እነዚህ ፖሊ ኤሌክትሮላይት እና አሉሚኒየም ሰልፌት የሚባሉ ኬሚካሎች ማዝቀጫ ናቸው። ምንድን ነው? በውስጡ ያሉትን ጠጣር ነገሮች፣ ውህድ ነገሮች አስቀርተው ንጹህ የሆነውን ወደ ውጭ ለማስወጣት እንዲያመቸን እነሱን ኬሚካሎች እንጠቀማለን ማለት ነው። ያም ቢያንስ ቢያንስ ከአራት ሰዓት እስከ ስድስት ሰዓት ባለው ሰዓት ውስጥ ተጣርቶ ወደ ውጭ እንዲወጣ ይደረጋል ማለት ነው። እንግዲህ በተደጋጋሚ ጊዜ ያው የሚነሱ ጥያቄዎች ነበሩ እና ያን ጥያቄ ለማስተናገድ ባቱ በተቻለ አቅም ስራው የኔ ነው በባለቤትነት ይዞት፣ ምክንያቱም አካባቢን ከአካባቢ ጋር እየተበከለ መስራት ስለሌለብን እንደ የአካባቢውን ማህበረሰብ እንደ አንድ ስቴክሆልደር አድርገን ይዘን፣ ስለዚህ ይሄን ሁለተኛ ማጣሪያ በኃላፊነት ስሜት ነው የሰራ ነው። ስለዚህ ያንን ይሄንን የተጣራው ከሁለተኛ ማጣሪያ የሚወጣው ምን ያህል ይበክላል አይበክልም የሚለውን በተደጋጋሚ በተለያዩ ድርጅቶች የላብራቶሪ ተሰርቷል። ያ ላብራቶሪ የሚያሳየው ውጤት የሚወጣው ውሃ አካባቢን እንደማይበክል ነው። ያ ውጤቱንም በመረጃ አስደግፈን ማየት ይቻላል። ከመጀመሪያው ማጣሪያ የማዝቀጥ ስራ ላይ ዝቃጩ ይለያል ብያቸዋል። ስለዚህ ያ ዝቃጭ ወደዚህ ወደ ፊልተር ፕሬስ ይባላል በእንግሊዘኛው። በአማርኛው እንግዲህ ውሃና እንግዲህ የዘቀጠውን ጭቃ የሚለይ ማለት ነው። ስለዚህ ፊልተር ፕሬሱ ይሄ ዝቃጩ በውስጡ ውሃና ጥቃቅን አሸዋማ ነገሮች ወይም ጭቃዎች ስለያዘ በዚህ በፊልተር ፕሬስ ማሽን ፓምፕ በማድረግ ማለት በግፊት በማምጣት በውስጡ ወንፊቶች አሉ፣ የተለያዩ ወንፊቶች የምታያቸው። ያ ውህድ ያልፋል ማለት ነው። ሲያልፍ ምንድነው ማሽኑ የሚያደርገው? ጭቃዎቹን በማስቀረት የዘቀጠውን ጭቃ በማስቀረት ከዛላ ውሃውን በዚህ በምታያቸው ትናንሽ ቱቦች ውሃው ይወጣል። ጭቃው በተዋረድ በተለያዩ ማጣሪያ ወንፊቶች እየቀረ በተወሰነ ጊዜ እንዲደርቅ እናደርገውና ከዛም በኋላ ጭቃውና ውሃውን እንለየዋለን ማለት ነው። እና ይሄ ውሃው ከዛ ላይ የቀረው ውሃ ተመልሶ እንደገና ወደ ማጣሪያው ነው የሚመለሰው። ያኛው ግን ጭቃው ተሰብስቦ ወደ ማስወገጃ ቦታ ይሄዳል ማለት ነው። ቅድም የገለጽኩላችሁ የስራው ሂደት ምን እንደሚመስል ነው። ግን አሁን ማሽኑ በውስጡ የተጋገረውን የሚወገደውን ጭቃውን ማለት ነው ስለያዘ
እንዲደርቅ ስላስቀመጥ ነው ነው ስለዚህ ያንንም ያው በእንትኑ ማየት ይቻላል ከዛም በኋላ በቀጣይ እንግዲህ አሁን የማድረቅ ሂደት ላይ ስለሆነ የምታዩት ቱቦ የአጠቃላይ የሁለተኛው ማጣሪያ ተጣርቶ ንጹህ ውሃ የሚወጣበት ነው ይሄ መስመር የምታዩት እና በዚህ በኩል የተጣራው ውሃ ወጥቶ ወደ ውጪ የሚፈስበት ነው እና ለማሳየት እንግዲህ አንዳንድ ሁኔታዎችን እናያለን እንግዲህ ይሄ የምታዩት ንጹህ ውሃ ተጣርቶ ወደ ውጪ የሚወጣበት ነው ወይ ይጥፋው ወሃው እንደውና እሽተው አላ ትግሬ ነው ይታለው እንግዲህ ይሄን ይመስላል የአካባቢ ጥበቃ ባለስልጣን በከተማው የተገነቡ የቆዳ ፋብሪካዎች ያደርሱት የነበረው ጉዳት ቀላል የማይባል እንዳልነበረና አሁን ላይ ችግሩ ለመቀነስ በተሰሩ ስራዎች ለውጦች እየመጡ ነው የመጨረሻውን ውጤት እንይ ብለን እኛ በራሳችን የአካባቢ ላቦራቶሪ አለን በእኛ መስራ ቤት ማለት ነው ናሙና ተወስዶ በእኛ ላቦራቶሪ ተመርምሯል እንደገና ሁለተኛ ምናልባት በእኛ ብቻም እንዳይሆን ብለን ወደ አዲስ አበባ ዩኒቨርሲቲም ተወስዶ እዛም ተመርምሯል እንትኑ ማለት ነው እና ብዙ መሻሻል ነው ያመጣው ይሁንና ግን አሁንም የሚቀሩት ነገሮች አሉት ያንን የሚቀሩትን ደግሞ በሂደት ያሟላሉ ብለን እለት በእለት ክትትል እያደረግን ነው ያለው የእለታዊ ፕሮግረሳቸውን ሪፖርት እንዲያደርጉ አድርገን አሁን በየሳምንቱ ሂደቱን ሪፖርት ያደርጋሉ እያሻሻሉ ሄዷል ስለዚህ በመጨረሻ ለሌሎቹ ማስተማሪ ወደሚሆን ደረጃ ይደርሳል የሚል እምነት ነው ጥለን ያለ ነው ስለዚህ አሁን ያው ቅድምም እንደወሰዳችሁት በአንጻራዊ ሁኔታ ተሻሽሏል ማለት ነው 100% ፐርፌክት ነው ማለት ግን ትንሽ የሚቀረው አለ ወደዛ ግን ያደጉ እንዲሄዱ እኛም ቴክኒካሊ እናግዛቸዋለን ህጉ በሚፈቅደው መሰል ክትትልና ቁጥጥርም እናደርጋለን እነሱም ፕሮፌሽናል የሆኑ ሰዎችን ቀጥሯል አሁን በስራው ላይ ያሉት ቅድም ማብራራ ሲሰጡን የነበሩ ሰዎች የተሻለ ግንዛቤ የተሻለ ዕውቀት ያላቸው ናቸው በዚህ ስራ ላይ ስለዚህ ወደሚፈለገው ሙሉ ደረጃ ይደርሳሉ ብለን ተስፋ እናደርጋለን ማለት ነው። የባቱ ቆዳ ፋብሪካም የሰራው የፍሳሽ ማስወገጃ ማጣሪያ ዘመናዊና ቴክኖሎጂን የተጠቀመ በመሆኑ ከአዲስ አበባ ዩኒቨርሲቲ ብቃት ማረጋገጫና የመስክር ወረቀት ተበርክቶለታል። ይሁን እንጂ አሁንም በከተማዋ በርካታ ፋብሪካዎች ያሉ ቢሆንም ከውስጣቸው የሚወጡ ተረፈ ምርት በአካባቢው ህብረተሰብ ላይ ጉዳት ስለሚያደርሱ የሚመለከታቸው አካላት ትኩረት ሰጥቶ መስራት አለባቸው። ማንኛውም አልሚ ማለት ነው ማንኛውም ባለ ፕሮጀክት የሚሰራው የልማት ስራው ኢኮኖሚ ብቻ ማስገኘት ላይ ማተኮር ሳይኖርበት አካባቢውንም ህብረተሰቡንም ያገናዘበ ስራ መስራት አለበት እንደዛ በሚሰራበት ጊዜ ፕሮጀክቱ ምን ይሆናል ቀጣይነት ያለው ፕሮጀክት ይሆናል ማለት ነው ከህብረተሰብ ጋር አይጋጭም ኢንቫይሮንመንትን አይበክልም ኢንቫይሮንመንትንና ህብረተሰብን መጠበቅ ማለት ፕሮጀክቱ ራሱን እየጠበቀ ነው ያለውና ቀጣይነት ያለው ልማት ይሆናል ማለት ነው ብዙ ባለ ፕሮጀክቶችን የምናስተምራቸው የምንመክራቸው በዚህ አይነት ሂደት እንዲሄዱ ነው አከባቢን ማህበረሰብን ያገናዘበ ብክለትን በመቆጣጠር እንዲሰሩ ነው ብክለትን ለመቆጣጠር ደግሞ ብዙ ቴክኖሎጂ አለ እንግዲህ ይሄንን ቴክኖሎጂ ስራ ላይ ለማዋል እንደ መንግስት ተቋም ከኛ ጋራ መመካከር አለባቸው እንደገና ደግሞ እነሱንም የሚያማክሩ ፈቃድ የተሰጣቸው አማካሪ ድርጅቶች አሉ ስለዚህ ከኛም የሚሰጣቸውን መመሪያ ከአማካሪ ድርጅቶችም የሚሰጣቸውን መመሪያ ወስዶ በተግባር ላይ ከተገበሩ ልማታቸውም ቀጣይ ይሆናል ግጭትም አይፈጥርም ከህግ ጋርም ማለት ነው ምክንያቱም የኢትዮጵያ ኢንቫይሮንመንት ህግ አለ ያንን ህግ ተከትሎ ካልሄዱ ሊቀጥሉ ስለማይችሉ ባለ ፕሮጀክት ሁሉ ህግን ተከትሎ እንዲሄዱና የአካባቢ ጥበቃና አረንጓዴ ልማት ኮሚሽን የሚሰጠውን መመሪያ ተከትሎ ቢሄድ ውጤታማ ይሆናሉ የሚለውን ለማስቀመጥ ፈልጋለሁ። አሁን ላይ ከአየር ንብረት ለውጥ በተጨማሪ በሰው ልጆችና በአካባቢ ላይ ጉዳት እያደረሱ ያሉ ከፋብሪካ የሚወጡ ፍሳሾችን በመከላከል በኩል የሁሉም ኃላፊነት በመሆኑ ትኩረት ተሰጥቶት ሊሰራ ይገባል እንላለን።